ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን። በያላችሁበት ሰላምታ ይድረሳችሁ። ደግሞ ወደዚህ ቻናል እንኳን በደህና መጣችሁ እያልኩኝ ቻናሌን ሰብስክራይብ ያደረጋችሁ ከጎን ያላችሁ የምታበረታቱኝ እህት ወንድሞቼ ልባዊ ምስጋናዬን እያቀረብኩኝ ዛሬም እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ዛሬ ደግሞ አነባበሮ ነው ልሰራላችሁ ወደ እናንተ ጋር የመጣሁት ማለት ነው። በሁለት አይነት ሊጥ ዱቄት አድርጌ ልሰራ ነው የተዘጋጀሁት። አንደኛው በቀይ ጤፍ እንደዚህ እንደምታዩት፣ እንዲሁም ደግሞ በጥቁር ስንዴ ወይም ደግሞ በወልዊት ስንዴ አድርጌ ነው ላዘጋጀው የመጣሁት ማለት ነው። እንዲሁም እርሾ፣ የእንጀራ እርሾ አለኝ። እንዴት እንሰራለን እንዴት እሰራለሁ የሚለውን ደግሞ እየሰራን ደግሞ የምናየው ይሆናል ማለት ነው። እኔ አነባበሩ ላይ እንግዲህ ቅመማ ቅመም ደስ ይሉኛል ይለኛል እና ይኸው የድንብላል ዱቄት አለኝ የተፈጨ ማለት ነው። እሱን ትንሽዬ ቆንጆ ፍሌቨር እንዲኖረው እሱን እጨምርበታለሁ። እንደዚህ ግማሽ የሻይ ማንኪያ ጨው፣ እንደዚህ እናቀላቅለዋለን። በመቀጠል እንደዚህ ያዘጋጀሁትን እርሾ ለሁለቱም ነው ያዘጋጀሁት፣ ግማሹን እጨምራለሁ ማለት ነው። ግማሹን ደግሞ ለዛኛው እጠቀመዋለሁ ማለት ነው። ይኸው እንደዚህ ሞቅ በጣም ሞቅ ባለ ውሃ ነው ማቦካው ማለት ነው። አንደኛ በሞቅ ባለ ውሃ በምናቦካበት ሰዓት ቶሎ ብድግ ይልልናል፣ ደግሞ እንደገና በጣም ቆንጆ ነው የሚሆንልን ማለት ነው። እሽት አድርገን እናወቀዋለን ማለት ነው። እንዲህ በደንብ አርተን እሽት አርተን ካቦካን በኋላ እዛ እንደምንፈልገው እያላላ ነው እንሄዳለን ማለት ነው። በጣም አናቀጥ ነው እናላ ብቻ አርተን በኋላ ምንም አይነት ውሃም አንጨምርም ምን አንጨምርም እንትን ነው የምንለው ማለት ነው። እንደዚህ በጣም ሳናቀጥል እንደዚህ በኋላ በመቀጠል ሙቀት እንዲያገኝ ሆኖ በክዳንም መክደን እንችላለን። እኔ ሙቀት በደንብ ሞር እንዲያገኘው ለአንድ ከአንድ ሰዓት ተኩል እስከ ሁለት ሰዓት የሚያክል እንደዚህ እንተወዋለን አብኩተን ብድግ እስኪልልን ማለት ነው። ብድግም ሲል እንዲህ በላስቲክ ውስጥ ክፍት ክፍት ሳናደርግ እናየዋለን። በላስቲክ ማድረጋችን የሚረዳን ሙቀትም ያገኛል። እንደዛ እንደዚህ ክፍት እንትን ብዬ ከድኜ ተዋለሁ ፍንፍን አድርጌ ማለት ነው። ደግሞ ሌላኛውን የጥቁሩን ስንዴ ደግሞ እሱን ደግሞ እናቦካለን። ለጥቁር ደግሞ ስንዴ እንደዚህ ደግሞ ሌላ አብሽ ነው ለሱ ላይ ለጨምረው ያሰብኩትኝ አብሽ ጨምርበት። ከሁለቱም ጋር የተለያየ የአብሽ እዛኛው ጋር ይድንብላል፣ ቃና ይኖራል፣ ቆንጆ ነው የሚሆነው። አነባበራችን በጣም ይጣፍጥልናል፣ ቆንጆ ቃና ይሰጥልናል። አብሹን እንደዚህ ጨምሬ ከዛ በኋላ አቀላቅለዋለሁ። እንደዛው ጨውም ግማሽ ማንኪያ ጨው እጨምርበታለሁ። በመቀጠል እንደዚህ እርሾ ነው ያዘጋጀሁት፣ ይህም የእንጀራውን እርሾ ጨምርበታለሁ። ሁለቱንም በእንጀራ እርሾ መጋገር የፈለግኩትኝ እሱንም እንደዛ ተመሳሳይ ሙቅ ውሃ ነው የምንጠቀመው። እንደዛው ሊላላል ማለት ነው። ላላ ስለሚል በጣም ባናቀጥ ነው ጥሩ ነው። መወፈርም የለበትም በጣም መቅጠንም የለበትም። ይህንም እንደዛው እሽግ አድርጌ ቁጭ አድርገዋለሁ ከአንድ ሰዓት ተኩል እስከ ሁለት ሰዓት የሚሆን
ደግሞ ሸፍን አረጋቸዋለሁ። እንደዚህ ሸፍኜ ቁጭ አረጋቸዋለሁ። ደግሞ ብድግ ሲል እንገናኛለን። ይኸው እንደዚህ እንደምታዩት በዚህ መልክ በጣም ቆንጆ ሆኖ ነው ብድግ ያለው። በቃ አሪፍ ነው የሚሆነው። በጣም ቆንጆ ሆኖ ነው የቦካው የተዋሃደው። አሁን እዚህ ለአነባበሮ የምንቀባውን ዘይትና በርበሬ ወይም ደግሞ ቂቤና በርበሬ እሱን እናዘጋጃለን ማለት ነው። ምክንያቱም እየጋገርን ማዘጋጀት አንችልም። ቀድመን እሱን ሬዲ አርግተን ጋግረን ከዛ ደግሞ እንዴት እያደረግን እንደምናዘጋጀው የምናየው ይሆናል። አበሮን ወደ መጋገር ማለት ነው። እንደዚህ ያዘጋጀሁትን በርበሬ እንደዚህ ያደርጋ እንትን እላለሁኝ። እንደምትፈልጉት እናንተ በዛ ሲል ነው መለስ ሲል ነው መለስ ሲል ነው የሚለው። እኔ እንደዚህ የወይራ ዘይት ነው መጠቀም የፈለግኩትኝ፣ ቂቤ አይደለም የፈለግኩትኝ። እንደዚህ በወይራ ዘይት አድርጌ ነው ልቀባው የፈለግኩትኝ። በመጀመሪያ እንደዚህ ነጩን እንዲጸቀጥ እጋግራለሁ ማለት ነው። እንደዚህ ሊጡን በጣም ሳይጨርስብኝ ቅድም የጋገርኩትን ነጩን እንጀራ ቀስ ብዬ እንደ ደንብ እንዲጣበቅ ልኝ እንደዚህ አድርጌ አብሬ አጋጥመዋለሁ ማለት ነው። ከዛ በመቀጠል ይሄንን ቶሎ ቶሎ ቀባዋለሁኝ። በደንብ ባክተን ከጥግ እስከ ጥግ ድረስ ያዘጋጀነውን እንቀባዋለን ማለት ነው። ያው እንደዚህ ቅባቱን መጠጥ አደርጋለን ውስጥ ድረስ በክፍት ክፍቱ ተቀላቅሏል ቆንጆ ሆኖ ማለት ነው። ከዛ እናወጣለን ማለት ነው። ትንሽ መጠጥ ሲያደርግልን እንደዚህ ክድን እናደርገዋለን ማለት ነው። እንደዚህ ሊጡ እንትኑ ሳይል አይኑ እንደስሙ መጠጥ ሳይልብን ቶሎ ብለን አብሮ በደንብ ግጥም እንዲልልን እንዲጠበቅ እናደርገዋለን ማለት ነው። እዛው ላይ ደግሞ በርበሬያችንን እዛው የዘጋጀነው የምንቀባውን የዘጋጀነውን እሱን ቅብጥ እናደርገዋለን ማለት ነው። ይኸው እንደዚህ አነባበሩን አጋግሬ ጨርሼ ደግሞ አቀዝቅዤው አምጥቼዋለሁ ማለት ነው። ደግሞ አሁን እቆራርጥና ለገበታ አቀርበዋለሁ ማለት ነው። እዩት እንዴት እንደሚያምር! ሁለት አይነት ነጭና ጥቁር ማለት ነው።
በጣም ነው በቃ ደስ የሚለው። ውፍረቱም ቆንጆ ውፍረት ነው፣ ቆንጆ ነው። የበሰለው ከጀርባውም ከፊት ለፊቱም በጣም ቆንጆ ነው። ደግሞ አዘጋጅቼው እመለሳለሁ። ይኸው እንደዚህ ዜብራ አነባበሩን በእንደዚህ መልክ አድርጌ ሰርቼ ወደ እናንተ ጋር አምጥቼዋለሁ ማለት ነው። በጣም ጥሩ ጊዜ አሳልፌ ማለት ነው። እንደ ሁሉ ጊዜ እንደምላችሁ ሰርታችሁ ተመገቡ፣ ሰርታችሁ ሞክሩት ብዬ እላለሁ። በጣም ቆንጆ እንደ ሁሌው ለቅመሰው። ይኸው ዜብራ ታያችሁት፣ ዜብራ ነው። በጣም ቆንጆ ነው። በጣም ይጣፍጣል። የድንብላሉ የአፍሽን ቴስት ያለው ቆንጆ አነባበር፣ በጣም በጣም ቆንጆ ነው። የጨዋን ቴስት ያለው አነባበር ነው። በጣም ቆንጆ ነው። በጣም ይጣፍጣል። እንግዲህ ስላይክ ወደዳችሁት ላይክ አድርጉልኝ፣ ላይክ አድርጉልኝ። እንዲሁም ደግሞ ሀሳብ አስተያየታችሁን ኮመንት ላይ ጻፉልኝ። እንዲሁም ደግሞ ሰብስክራይብ፣ ሼር፣ ላይክ ያደረጋችሁ ከጎን ያላችሁ ወንድማቶቼ ልባዊ ምስጋና አቀርባለሁኝ። በሌላ በአዲስ ስራ እስከምንገናኝ እንዲሁም ደግሞ ስለተመለከታችሁን በጣም አመሰግናለሁኝ። ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን።